እንደተረመደው ወደ ኤፌሶን ምዕራፍ 6 ላይ ያለው መንፈሳዊ ውጊያ እየተማርን ነው። እንግዲህ እግዚአብሔር በዚህ ውስጥ እኔንም እናንተንም እየተናገራችሁ እንዳለ እየተናገረ እንዳለ አምናለሁ። በተለይ እግዚአብሔር ረድቶን እነዚህ መልእክቶች ስለምንጠቅሙን እየቀዳ ሼር እናረጋለንና ፕሊስ ያላገኛችሁ አግኙ። ያልተማሩ ሰዎች ካሉ ኢንካሬጅ አርጓቸው። ይሄ ትምህርት በጣም ለአንድ አማኝ በጣም ወሳኝ ትምህርት ስለሆነ መንፈሳዊ ውጊያን መለማመድ በጣም አስፈላጊ ስለሆነ ይህን እንደ እግዚአብሔር ቃል ሁሉ ጊዜ ማድረግ አለብን ማለት ነው። ክብር ለኢየሱስ ይሁን። ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 10 ላይ ያለውን እግዚአብሔርን ቃል እስከ ቁጥር 17 አንብበን እንጀምራለን። የዛሬውን ክፍል የእግዚአብሔር ጦርቃ ለመንፈሳዊ ውጊያ። በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን የተንኮል ሥራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦርቃ ልበሱ። ምክንያቱም ተጋድሏችን ከሥጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዦች ከሥልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሠራዊት ጋር ነው። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦርቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ የዝርግንም ጥሩ ለብሳችሁ በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ይቁሙ። ከነዚህም ሁሉ ጋር የምንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር አድርጉ፣ የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በሁሉ አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ። ይህንም በማሰብ ንቁ፣ ስለ ቅዱሳንም ሁሉ በትጋት ልመና አቅርቡ ይላል። ክብር ለኢየሱስ ይሁን። እንግዲህ ባለፉት ሁለት ክፍለ ጊዜያት የእውነትን ዝናርና የጽድቅን ጥሩር ነው አብረን የተመለከትነው። በተለይ የዛሬ ሳምንት ስለ ጽድቅ ጥሩር ተመልክተናል። ጽድቃችን፣ ቅድስናችን፣ ቤዛችን፣ ጥበባችን ከእግዚአብሔር ዘንድ ማን ነው? ክርስቶስ ነው። እግዚአብሔር ስም የተባረከ ይሁን። ደስ ይላሉ ቃላቱ ራሱ። ጽድቃችን፣ ቅድስናችን፣ ቤዛችን፣ ክብራችን፣ ሞገሳችን፣ ስማችን ማን ነው? ክርስቶስ ነው። ሁሉ በእርሱ ሆኗል። ከሆነው አንዳች ያለ እርሱ የሆነ ነገር የለም። ለቆላሲስ ሰዎች ጽፍ ደግሞ ሐዋርያ ጳውሎስ ምንድን ነው ያለው? የጥበብና የመገለጥ ሁሉ ምንጭ በእርሱ ዘንድ ነው፣ መዝገብ በእርሱ ዘንድ ነው። እርሱ ሁሉን በሁሉ ነው። ጽድቅ የመጣው በክርስቶስ ነው። ስለዚህ የማንም ጽድቅ ሰዎችን ወደ እግዚአብሔር ሊያቀርብ ስለማይችል፣ ሕግን በመፈጸም ሰዎች መጽደቅ ስላልቻሉ፣ ከሕግ በታች የተወለደው ኢየሱስ ክርስቶስ የሕግን ጥያቄ ሁሉ ሞልቶ የእኛ ጽድቅ ሆኗል። ክብር ለኢየሱስ። በሱ ስናምን፣ በሱ ስራ ስናምን፣ እኛ እንደተሰራን በእግዚአብሔር ዘንድ እኛ እንደሰራ እኛም እንደጸደቅን በእግዚአብሔር ዘንድ ምን ሆነልን? ተቆጠረልን። ኦ ስሙ ይባል፣ ክብር ለስሙ ይሁን። ለማስታወስ ያህል ነው እንጂ የባለፈውን ሳምንት ትምህርት ፕሊስ ስሙት። የዛሬውን እንቀጥላለን። የዛሬው የሰላም ወንጌል ጫማ ነው የሚባለው። ባጭሩ የወንጌል ጫማ ነው የሚባለው። ቃሉ ግን የሚገልጠው በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ቁሙ። ይህንን መንፈሳዊ ውጊያ ለመዋጋት ከሰይጣን ጋር ያለንን ትግል ለመታገል አንደኛው፣ ሌላኛው፣ ሶስተኛው ሐሳብ የሰላምን ወንጌል ተጫምቶ መቆም ነው፣ ወይም መዘጋጀት ነው። መቆም የሚለውን ዝግጁነት የሚለውን ቃል ይገልጣልና ጫማ። እንግዲህ ሁላችሁም ጫማ አድርጋችኋል። በልጅነት ጫማ ሳያደርግ ያደገ ሰው እስቲ እጁን ያንሳ። ጫማ ያላደረገ ሰው ተባረካለ። ጎበዝ ተባረኩ። ጫማ ያላረጋችሁ አሁን መጀመሪያ ሁሉም ፈርቶ ነበረ። በልጅነት ጫማ ከኔ ጋር አይዞ እኔ አንደኛ እግሬን
አሁን ከባሳያችሁ ብዙ ጉድ ነው ያለው ግሬለ ጫማ ስለማላረክ ስለሌለ ማለት ማረሳቸው ጠባሳዎችን እግሬ ላይ እንቅፋት አስቀምጦት ነው ያለፈው ጫማ ስለሌለ ጫማ ስለኖራችሁ ጫማ ያለ መኖርን ጥቅም አታውቁት ጉዳት አታውቁትም ጫማ ስናረግን ያለ ጫማ የተጎዳን ሰዎች የጫማን ጥቅም እናቃለን በጣም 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 እንደው በጣም የማረሰው ነገር ልንገራችሁ አንዱን ካውራጣት እየቀጥሎ ያለውን ጣቴ እንቅፋት መጥቶት ደምቷል ደምቶ ቁስሉ ሳይሽር በሶስተኛው ቀን ደገመው ሱላራው ሁለት ሶስተም ሊሆን ይችላል ቁስሉ አይሽርም በቃ በየጊዜው ሊመጣው ይችላል ምክንያቱም ጫማ መከላከል የለምና ይሄ የወንጌል ጫማ ጳውሎስ ይመለከተው እሱን የሚጠብቅ ፖሊስ ወይም ደግሞ ወታደር የለበሰው ጫማ ነው ጫማው ዝም ብሎ ጫማ አይደለም በጣም የሚመች ከቆዳ የተሰራ ላረማመድ የሚመች ቆፍጠን ያለ እንደዚህ ሀገር እንደዚህ ዘመን ከስክስ አይደለም ፍላት ሆኖ ግን ጠንካራ ለውጊያ የሚመች ነው በሮም የሚሰራ ማለት በወታደሮቹ ግን የሚደረግ ጳውሎስ ትክ ብሎ ጫማውን ሲመለከት ይሄ ጫማ የወንጌል ጫማ መሆን አለበት ምሳሌው ማለት እኔ ጳውሎስ በጣም የሚገርም ሰው ነውና እግዚአብሔር ሲያስተምረው እያንዳንዱን ነገር አስብ ማታ ከባለቤቴ ጋር እናነሳየ ሞከርን ነበርና አይናሳ ሰው እንዴት እዛ ጭንቅ ቦታ ላይ ሆኖ የሚያስጨንቀው ሰው ላይ ትምርት ማራል ባለፈው ሳምንትም ብያጫው እግዚአብሔር አምላክ በህይወታችን የሚመጡ ነገሮችን ሁሉ ሊያስተምረን ለትምርታችን መቀየር ነው የሚፈልገው ወስት እንዳታረጉት ፕሊስ እንዳታባክኑት እድሎቻችሁ እንዳታባክኑት እግዚአብሔር በህይወት መንገድ ላይ የሚያሳያችሁና እንድትገጥማችሁ የሚያደርገው ነገር ሁሉ በሚክንያት ባለፈው ሳምንት እንዳልን ጣቢብ ከሁሉ ነገር ይማራል ጳውሎስ በእግዚአብሔር መንፈስ ጥበብ የተሞላ ሰው ስለነበረ እስር ቤት ወርውሮት እንዳይወጣ የሚጠብቀው ወታደር ላይ ባለው ልብስ ትምህርት ማራ ይሄ ጫማ ዝም ብሎ ጫማ አይደለም ማለት ይሄ ጫማ የወንጌል ጫማ መሆን አለበት ሶ አማኝ የዲያብሎስን የሽንገላውን ጦርና ቀስት ለመከላከል ውጊያውን ለመመከት መጀመሪያ በዚህ ጫማ መዘጋጀት አለበት ብሎ ነው ያስቡ ጫማ አርጎ መዘጋጀት አለበት ጫማ ቤታችን ውስጥ ቸርች ልንመጣ ስንዘጋጅ ሁሉ ነገር ከጨረስን በኋላ ምንድነው የምናረገው ሁሉ ነገር ስንጨርስ በእግር ወጥቶ መሄድ የለም አንዳንድ ልባችን ሲጠፋ በእግር ወጥተን አላረኩም ብለ ተመልሰን ሊሆን ይችላል እንጂ ጫማ ሳረግ ማናችንም አልወጣም ቢካውስ ፕሮቴክሽን ጫማ እዚህ ሀገር ሁለት አይነት ነው ባይ ዘ ወይ ስራ ቦታ የስራ ጫማ አለ ወክ የማድረግ ጫማ አለ ስራ ቦታ የሚደረግ ጫማ ወክ ለማድረግ አይመችም ሶ ጫማዎቹ አይነት አላቸው በዚህ ሀገር በተለይ በቃ ኮንፈርት እንደዚህ በጣም ኮንፈርት የሚሰማ አይነት ጫማ ምናምን ይያልን እንመረጣለን በጣም ስለሚያስፈልግ ነው መንፈሳዊው ዓለም ላይ ጫማ የተባለው የሰላም ወንጌል ነው ክብር ለኢየሱስ ይሁን መንፈሳዊ ዓለም ላይ ጫማ የሰላምን ወንጌል ይወክላል ይህ የሰላም ወንጌል ጠላታችንን መርታትና ማሸነፍ የምንችልበት መሳሪያ ነው በሰላም ወንጌል ተጫምተን በመዘጋጀት ስንቆም ጠላትን ለማሸነፍ አቅም እናገኛለን ማለት ነው ኤፌሶን ዘው ምራፍ 1 ቁጥር 13 ላይ እናንተም ይላል ምራፍ 1 ቁጥር 13 እናንተም የእውነትን ቃል እርሱንም የመዳናችሁን ወንጌል ሰምታችሁ ነው የዳናችሁት ነው አንዳንዴ ድነን ወደዚህ ህብረት ከተቀላቀልን በኋላ ላናስተውለው እንችላለን የዳን ነው ይህንን የሰላም ወንጌል ሰምተን ነው ክብር ለኢየሱስ ይሁን እስቲ በሁለት ጥያቄዎች እናብራራው ይሄን ሐሳብ ሁለቱንም የወንጌል ጫማ የሚለው
يما جمرة وانجيلن ترجمة نيرالة وانجيل من دونه كلاطيا كده سولو أمانيولو لا كوي ميتشل كلاطيا كده وانجيل من دونه نالبات رستا جوت كونه لهرا رالاج وانجيل يمسراتشو يمسراتش كال يمسراتش سبالي نياجا أوردة مسر بلانو من دونه بدام كلاطيا كده ولا تر يمسراتش አል ይባላል ወንጌል የምስራች ቃል ወይም ደስ የሚያሰኝ ወሬ ክብር ለኢየሱስ ይሁን እንዴት ነው የምስራች የሆነው የወንጌል ካላችሁ አስቡ ኃጢያተኞችን ሊያድን ክርስቶስ ኢየሱስ በመስቀል ላይ ሞተ በሶስተኛው ቀን ሞተ ተቀበረ በሶስተኛው ቀን ተነሳ የሚለው ይሄ የምስራች ቃል لوكاس برافولت لين ملاكت يمسراج قال سيامتوت ملكت الله يسوس بتولد غير لهز كله يميون تعلق يمسراج اني نغراچوال يمسراج قال له وانجيل وانجيل معنات كقطع لجنت ود تهوددو لجنت يتغير نبت نو يقطع لج يتبالون سويه የምህረት ልጅ የተወደደ ልጅ ያደረገበት ነው እንዴ በዛው ኤፌሶን ምራፍ 5 ላይ ነው የምትመለከቱት እንደተወደዱ ልጆች ነው ምራፍ 2 ላይ የቁጣ ልጆች ነበር አሁን ደግሞ እንደተወደዱ ልጆች ክብር ለኢየሱስ ከእግዚአብሔር ጋር ሰላም የመሰረትንበት ነው ወንጌል ከእግዚአብሔር ጋር ብቻ አይደለም ከእግዚአብሔር ጋር ሰላም ሮሜ ምዕራፍ 5 ላይ ለሐሳብ ታገኛላችሁ ከርሱ ጋር ሰላም አለላል ከእግዚአብሔር ጋር ሰላም ከራሳችን ጋር ሰላም እርስ በርስ ሰላም የሆነው በዚህ በሰላም ወንጌል ክብር ለኢየሱስ ይሁን ምዕራፍ 2 ቁጥር 16 ላይ ኤፌሶን ምዕራፍ 2 ቁጥር 16 ላይ እንዲላ ጥልል በገደለበት በመስቀሉ ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር ምን አደረገ አስታረቀ መጥቶም ርቃችሁ ለነበራችሁ ለእናንተ ቀርቦ ለነበሩትም ለነርሱ ሰላምን ሰበከ የምስራቹ ቃል ማዕከል ኢየሱስ ክርስቶስ ብቻ ነው ክብር ለኢየሱስ ይሁን ምንድነው ያደረገው በመስቀሉ በአንድ አካል አርጎ ከእግዚአብሔር ጋር ሰዎችን አስታረቀ ለሁለቱም ማለት ለእስራኤሎች ለአይሁዶችና ለአይዛቦች አይሁዶች እግዚአብሔር የተስፋ ሰዎች ናቸው የተስፋ ቃል ሰዎች ናቸው አይዛብ ደግሞ ከተስፋ ቃሉ ውጪ ያለ ህዝብ ነው እነዚህ ሁለቱንም ይጣሉ ነበር አይገናኙም ነበር እነዚህ እግዚአብሔር ሰዎች እነዛ አይዛቦች ተብለው ነው የሚለዩት ሶ እነዚህ ሁለቱን ሊያስታርቅ መስቀል ላይ በመሞተ ግዜ ከእግዚአብሔር ጋር አስታረቀ ከእግዚአብሔር ጋር ሲያስታርቃቸው እነሱን እርስ በርስ አስታረቀ እርስ በርሳቸው እንድታረቁ የጥልን ግድግዳ ከመካከል አፈረሰው ክብር ለኢየሱስ አፍርሶ እንዲገናኙ አደረገ አይዛቦች ወደ ቅድስተ ቅዱሳን አይገቡ ወደ ቅድስተ አይገቡ አይሁድ ብቻ ነው ወደ ቅድስተ የሚገቡት መጥቶ በመስቀሉ ምክንያት የጥሉን ግድግዳ ሲያፈርስ አይዛብም አይሁድም ተቀላቅለው ቤተክርስቲያን ሆኖ ክብር ለኢየሱስ በአንድ አካል የሚለው ቤተክርስቲያን የክርስቶስ አካል ቤተክርስቲያን ነው ባይዘው ዛሬ ዘመኑ ከፍቶ ሰዎች በከለር በማንነት በትሉ ዳረክ በምን ተለያይተው ቤተክርስቲያን እንደምሰሩ እንዳይመስላችሁ እግዚአብሔርም ያቃት ቤተክርስቲያን አንድ ብቻ ነች እሷም በክርስቶስ ላይ የተተከለች አካሉ የሆነች አንድ ቤተክርስቲያን ልትታወቅ ይሄንን ያደረገው የሰላም ወንጌል ይሄንን መጫማት ያለብን የሰላም ወንጌል የተጫማ አማኝ በሰላም ወንጌል ብቻ የሚንቀሳቀስ አማኝ ክብር ለኢየሱስ ይሁን የምስራቹ ቃል ከዛ በኋላ ምንድነው ያደረገው
ራሳችን ከራሳችን ጋር አስተራቅ ባይዘ ሰዎች በመጀመሪያ ከእግዚአብሔር ጋር ካልታረቁ ከሰዎች ጋር መታረቅ አይችልም። ከእግዚአብሔር ጋር ካልታረቀ ሰው ከራሱም ጋር አይታረቅ። ሰዎች ከራሳቸው ጋር እንደምጣሉ ታውቃላችሁ። ከራሳቸው ጋር የተጣሉ ሰዎች ራሳቸውን ያጠፋሉ። ከራሳቸው ጋር የተጣሉ ሰዎች ሰላም ይላቸው። ወንጌሉ ያደረገው ይሄ ነው። በመጀመሪያ ከእግዚአብሔር ጋር አስታረቀን። ቀጥሎስ ከሰዎች ጋር እርስ በርስ ሰላም እንድንፈጥር የማስታረቅን ቃል በእኛው ኖርና እርስ በርሳችን በሰላም እንድንኖር አደረገ። ቤተክርስቲያን ውስጥ ከገባችሁ በኋላ አንድ አካል የክርስቶስ አካል ነን እንጂ የከሌ ዘር ከዛ ይመጣ ከዚህ ይመጣ የለም። ቋንቋችንም በደም ስለምንግባባ ነው እንጂ አንድ ለምናወራው ወገኖች በሌላ ሞቲቭ አይደለም አንድ ይሆን። በጣም ደስ የሚለው ነገር እኛ ከተለያየ ሳይድ ነው የመጣነው፣ ከኢትዮጵያ ራሱ ማለት ነው። ከዚህ የመጣነን እግዚአብሔር ይመስገን። እኔ ሁሌ ይሄንን ሳስብ ደስ ይለኛል፣ ምክንያቱም የቤተክርስቲያን ትርጉሙ ይሄ ነው። ቤተክርስቲያን በክርስቶስ አካል ላይ ተመሰረተች። በአንድ ወንጌል የዳኑ ሰዎች ስብስብ ነች እንጂ ልዩ አጀንዳ፣ ልዩ ስጋዊ አጀንዳ፣ ልዩ ምድራዊ አጀንዳ ያላቸው ሰዎች ጥርቅም አይደለችም ቤተክርስቲያን። እግዚአብሔር ይመስገን። አንድ ደግሞ በጣም ደስ የሚለኝ ትልቅ ነገር ደግሞ እንድቹ እንዳለ መንግስቱን ወርሳለን አንድ ላይ ተሰባስበን። ክብር ለኢየሱስ። ማንም አይለኝም። ለዚህ ነው እንግዲህ እግዚአብሔር እያስተማረን ያለ። ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ ምዕራፍ 15 1 እስከ 5 ላይ እንዲህ ይላል። ምዕራፍ 15 1 እስከ 5 አሁንም ወንድሞች ሆይ የሰበኩላችሁንና የተቀበላችሁትን ደግሞም ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ ወዳለሁ። የሰበኩላችሁን የተቀበላችሁትን ደግሞም ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ ወዳለሁ። የሰበኩላችሁን ቃል አጥብቃችሁ ብትይዙ በዚህ ወንጌል ትድናላችሁ። አለዚያ ያመናችሁት በከንቱ ነው። ወንጌል የዳንበት እውነት ነው። ወንጌል እየዳንን ድነታችን ፍጹም እንዲሆን የሚረዳን እውነት ነው። ስለዚህ አማኝ የሰይጣንን ውጊያ ለመዋጋት ይህንን ወንጌል ተጫምቶ ነው መኖር መቻል ያለበት። ወንጌል የህይወቱ ከህይወቱ ጋር የተቆራኘ መሆን መቻል አለበት። እኔ የተቀበልኩትንና ከሁሉ በላይ የሆነውን ለእናንተ ያስተላልፋለሁ። ቅዱሳት መጻሕፍት እንደሚሉት ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በቅዱሳት መጻሕፍት እንደተጻፈውም በሶስተኛው ቀን ተነሳ። ወንጌል ምንድን ነው? ወንጌል ምንድን ነው? አሁን ትርጉሙ ትምህርት ስለሆነ ወንጌል ምንድን ነው? የምስራችሁ ቃል ምን የሚለው ነው? አሁን ያነበብኩት ክርስቶስ ስለ ኃጢአታችን እንደ ሞተ እንደ ተቀበረ መጻሕፍትም እንደሚሉት በሶስተኛው ቀን እንደ ተነሳ የሚል ቃል ነው። በቃ ይሄ ነው የምስራችሁ። ትንሣኤው ላይ ነው የተመሰረተው። ትንሣኤው ላይ ሊመሰረት ግን ሞቱንም ትንሣኤውንም አንድ ላይ ነው መጽሐፍ በደንብ ዘርዝሮ ያስቀመጠልን። ወንጌል ማለት ይሄ ነው። አሁን ከዚህ በኋላ ወንጌል ማንም ቢጠይቃችሁ ትመልሳላችሁ አይደል? ቀላል ነው። እግዚአብሔር ይመስገን። ይሄ ትልቁ እውነት ስለሆነ ከዚያም ለኬፋ ታየ ይላል ጳውሎስ። ደረጃውን ራሱ ጠብቆ ቀጥሎ ለ12ቱ ታየ። ከዚያ 500 ለሚሆኑ ሰዎች በአንድነት ታየ። ከዚያም በመጨረሻ ለእኔ ደግሞ ታየኝ ይላል ኢየሱስ ጌታ። እንደው ዝም ብሎ ተረት ተረት አይደለም፣ አይተነው ነው ይላል። ክብር ለጌታ። ወንጌል የሚለውን ነገር የምስራች ሰምተን እንደው ዝም ብለን አጨብጭበን አይደለም ቤት የገባ ነው፣ ተከትለ ነው፣ አይተነው። አንዳንዶች እንደና ቶማስ ያሉ ነክተው ካልነካው አላምንም ያሉ ነክተው ደስላል። እግዚአብሔር ይመስገን። እኔም ደግሞ ከነሱ ብቻ በሰማሁት እንዳልን ቤተ ክርስቲያንን ሳሳድድ መጥቶ ተገልጦልኝ ለምን ታሳድዳለህ ብሎኝ ወንጌል ይሄ ነው። ክብር ለኢየሱስ። በመላምት አይደለም አይተነው ቀምሰነው። ሮሜ ምዕራፍ 1 14 ላይ ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ ደስ ይላል። በጣም ጳውሎስ ስለዚህ ወንጌል ሲያወራ በጣም
ليو يهونا سميت يتسمون دمي أوران ميا سايو تمسافت سلازي وانجيل بنبياتو بكل بكدوسات مسافت أسكدمو تصفى تسدت أوريدي كدمونو تصفى ويتنقر وانجيلوم سلالجو بس قاك داوي زر سلهونا بكدسنا منفس دقمو كموتان بمنساتو يكزيابير لجمهونو بحايل سلتقلت زيابير المسك وانجيلو بحايل نو بكال بچار اللو إيه بجي سامنتو يتسابع السفن يقولون انا قرام ببان بيت من ينبت قدان نعم سلال هي واتنا ميكاير دستنا چنين ميكاير زالما چنين ميكاير حايل اللو وانجيل نو بحايل سلتقلتو سلقيتا اتشن يسوس كريستوس نو يوانجيل جمالي النابس سامي يسوس كريستوس آمين وانجيل من دنو كتبالا قالوا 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 كترقوا ماشوا بحالا وانجيل يسوس سلا لجو سلا كريستوس يسوس بس اقا كداوي تزر سلا هونا بكدس النامن فسقن عملا خورو سلا تقلتو نيت تقلت بحايل سلا تقلت نققرو بحايل سراو بحايل ما دانو بحايل لو يتقلتو انجي دوزن ببلون دينا قروا لله يسوس زب لاجو سب سوهم دمو بمدر سب ملالسي اولي يا ايمانو تبري تنينش اكتاوشي عالوت عرقو يسالو سووش ناتشو يتبلوت يسو منقست بحايل سراو بحايل ما دانو بحايل زيابير تمسقني يسوس كريستوس كريستيان بمنفسه يوتو يميز أناو بايزوه يميز أناو بكريستوس إيسوس ليس مسرت بجانب إيسوس كريستوسون كريستوسين مسرت وادرجو منور كريستيان بهيو طول ليس أنا كنعتم بس عف طول منوتون إيسوسين أملكتو بفكر مثال ياتين بديتنا مثال ياتين أجابين بمفرات مثال ياتين سو بمودد مثال ياتين ما نو كريستوسون سلذي يهولون أجر مزقام سلهودا مزاف يسوس انت ملكت لذلك كريستيان هيوتو صنع مبالو يسوس مسرت يادرغه هيوت منور سيچل بቻ ነው ሐዋርያ 2 ሞቶስ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ እንዲለዋል ከሙታን የተነሳው ከዳዊትም ዘር የሆነውን ኢየሱስ ክርስቶስን ምን አድርግ አስብ ለባድርግ አስብ ኢየሱስ ክርስቶስን ተመልከቱ ኢየሱስ ክርስቶስን አስቡ እነዚህን ቃላት በደንብ ማሰላሰል ያስፈልጋል አስብ ለምን ካልከኝ የኔም ወንጌል ይሄው ነው ባጭር ቃል ወንጌል ክርስቶስ ነው ወንጌል ኢየሱስ ነው የሚሰብ የተጠራውለት ኢየሱስ ነው የሚሰብከው ኢየሱስን ነው የሚሞትለትም ለሱ ነው አሜን በነኖር بنموت لرسو بلو يقرط جغنا انو انجيلس افل هللويا قلتو بامنت لجي بلو لمطراو تيموثوس سناجر اين قال كموتان يتنسون اسب انجي كداو زر بسيكاكو سيكا لبسو يمطاون املاك اسب يني سمكته لاكو ادلم سمكته نوروين يميموت لتم لسو لو ايو لو بقى بتلعيه ملكت لصفل يشلالو مجرشاو كن የምትቀለለው በሱ ኤፌሶን ላይ ተናገረው ምን ይሆን ወይ ዓለምን በክርስቶስ ነው የምትቀለለው አይደል ያለው በክርስቶስ እግዚአብሔር ዓለምን መጠቅለል ሐሳቡ ነው ፈቃዱ ነው ኢየሱስ ጌታ ነው አሜን ኢየሱስ ሁሉ ነው ደግሞም በሁሉ ነው ክርስቲያን ኢየሱስ ላይ ሲመሰረት ብቻ ነው መጸኖ ብለናል አይደለ ምክንያቱ ምንድነው ኢየሱስ ራሱ መሰረት ስለሆነ የምነታችን መሰረት የክርስትናችን መሰረት ማነው ኢየሱስ ነው ለቆሮንቶስ ሰዎች ሲጽፍ እንዲላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ሐዋርያው ጳውሎስ አንድ ጊዜ ከተመሰረተው በቀር ሌላ መሰረት መጣል የሚችል ማንም የለም ይሄ መሰረት ማነው ክርስቶስ ነው በቃ ስለ ወንጌል ነግራችኋለሁ የወንጌልን ትርጉም ነው ያወራን ነበርው እስከዚህ ድረስ ካገኛችሁ በሁለተኛ ሐሳብ ደግሞ ወንጌልን ስንገልጠው ወንጌልን ተጫምቶ መቆም ምንድነው? መጀመሪያ ወንጌል ምንድነው አለ? ወንጌልን ተጫምቶ መቆም ቆሙ ተጫምታችሁ ዝግ በዝግጁነት ቆሙ የሚለው ሐሳብ እንደው ወንጌልን ተጫምቶ ቆሙ ከቤታችሁ ስወጣ
በመጨረሻ ላይ ብናረገው ጫማችንን አድርገን ቤት ብለን ቆማለን ምንድነው ምናረገው በራችንን ከፍተን ዘግተን እንወጣለን አይደለ ዝም ብሎ ከቆመ ብዙው እንግዲህ ሐሳብን ስትዋል ማለት ነው በር ላይ ጫማ አርጎ ባንክ ነበር ይለማረክ ነበር ያረኩት ማይን አለበት ተዘጋጅቷል ጨርሷል ስለዚህ ወክ ማረግ አለበት ማለት ነው መንቀሳቀስ አለበት ይሄ ትርጉም ወንጌልን ተጫምታችሁ መቆም አለባችሁ የሚለው ሐሳብ የወንጌልን ጫማ ተጫምታችሁ ተዘጋጅታችሁ ወክ አርጉ ነው ሂዱ ነው በውስጡ ያለው ተዘጋጅታችሁ ቁሙ የሚላሳም ሁሉ ጊዜ ለማለት ነው ሁሉ ጊዜ በወንጌል የተዘጋጀ እምነት ህይወት ላይ ያስፈልጋችኋል ክርስቶስን ለሰማ ለሚፈልግ ሰው ለመናገር ዝግጁነት ያስፈልጋል የዳናችሁበትን ወንጌል እንዳትረሱት አንድ ድኛለሁ ከዚህ በኋላ ስለ ወንጌል ማውራት ምናምን አይባልም የዳናችሁበትን ነገር ሁሉ ጊዜ አሰላሱ እንዴት ነው ያዳነኝ ጌታ አቤት አዳዳን ነው አቤት እንዴት እንዳዳነኝ አቤት እንዴት እንዳስመለጠኝ ብላችሁ አስቡት አሰላስሉት ሮሜ ምዕራፍ 1 ቁጥር 14 እና 15 ከላይ ሊገልጸውም እንደሞከርኩት ግሪኮች ለሆኑትም ላልሆኑትም ለጥበበኞችና ለሚያስተውሉ እዳ አለብኝ በሮም ለሚኖሩትም ለእናንተም ወንጌልን ለመስበክ የሚጓጓ ወይም የተዘጋጀው ለዚህ ነው ለሐዋርያው ጳውሎስ በወንጌል አላፍርም ምክንያቱም ለሚያምን ሁሉ ለድነት የሚሆን እግዚአብሔር ኃይል ነው ስለዚህ እሄዳለሁ ማለት ነው ወንጌልን ስጫማ የወንጌልን ጫማ ሳደርግ በተለያየ መንገድ ወይም በምን በምን እንደምንሄድ ከኋላ ነግራችኋለሁ የተዘጋጀ ሰው እንደው ዝም ብሎ ለመቆም ሳይሆን ይሄን የተዘጋጀበትን እውነት ሼር ለማድረግ ነው ክብር ለኢየሱስ ይሁን በውጪ ካሉ ሰዎች ጋር ቆላስይስ ምዕራፍ 4 ቁጥር 5 ላይ ስታነቡ በውጪ ካሉ ሰዎች ጋር ባላችሁ ግንኙነት በጥበብ ተመላለሱ በተገኘው እድል ሁሉ ተጠቀሙ ለእያንዳንዱ ሰው እንዴት መልስ መስጠት እንደሚገባችሁ ታውቁ ዘንድ ንግግራችሁ በጨው እንደተቀመመ ሁሉ ጊዜ በጸጋ የተሞላ ይሁን ይላል ክብር ለኢየሱስ ይሁን አሁን ጳውሎስ እንደምናገረው ለአይሁድም አይሁድ ላልሆኑት ለአይዛብም ለሁሉም ሰዎች ለመናገር እንደ ተዘጋጀ ወንጌልን ለማድረስ እንደ ተዘጋጀ በእኛም ህይወት ውስጥ በወንጌል ከዳንን ወንጌልን ለሰዎች እንድናደርስ እግዚአብሔር ከኛ ይጠብቃል ሶ ጳውሎስ ለቆላስይስ ሰዎች ሲናገር በተገኘውም እድል ሁሉ ምን አድርጉ ተጠቀሙ ሞኛትሁን ወንጌልን ማሰራጨት ማለት ሆ ብለን የሆነ ታፔላ ይዘን ብቻ ውጭ መቆም ብቻ አይደለም እሱ አስፈልግም አላልኩ ብዙ ሰዎች ቆሞ ፎቶ እየተነሱ ፌስቡክ ላይ ለቃሉ ለምንም ትርጉም አይገባኝ እንደው መስበካችንን ሰዎችም እንዲያውቁልን ብቻ መሆን የለበትም እግዚአብሔር ነው ልባችንን የሚያውቀው የሰው ልብ ነው አላቀም ነገር ግን እንዴት ነው ምናሰራጨው ወንጌልን ካልን በጣም ከኋላ አንድ አራት ነጥቦችን አነሳለሁ ነገር ግን ይሄንን ወንጌል ይዞ መሄድ ይዞ መራመድ በጣም እድለኝነት ነው ክብር ለኢየሱስ ይሁን በተራሮች ላይ የቆሙ የምስራች ይዘው የሚመጡ እግሮች ሰላምን የሚናገሩ መልካም ዜና የሚያበስሩ ድነትን የሚያውጁ ጽዮንንም አምላክሽ ነግሷል የሚሉ እንዴት ያማሩ ናቸው ኢሳይያስ ምዕራፍ 52 ቁጥር 7 ጌታ እግራችንን ያማረ ያርግልን አሜን የወንጌልን ጫማ ያደረጉ የምስራቹን የሰላም ወንጌል ለማድረስ የሚፈጥኑ እግሮች ያድርግልን አሜን አንደበታችን ልባችንን ስለሚከተል ብዙውን ጊዜ የተደነቅንባቸው ነገሮች በአፋችን እናወራለን ወንጌል ካላስደነቀ ምን እንደሚያስደንቀ አላቀ ብዙ ጊዜ ለመናገር በጣም የሚቀረን እንድነው ለይወታችን ራሳችንን ቼክስ እናደርግ ሶል በዚህ ተባርኳልና
ሁሉ ጊዜ ስናገኘው ስለ ወንጌል ነው የሚያወራው። ይሄ መባረክ ነው ማለት ነው። በህይወታችሁ በጣም የተደነቃችሁለትን ነገር ታወሩታላችሁ። በተገኛችሁ ተጋጣሚ በተገኘው አጋጣሚ ሁሉ ታወሩታላችሁ። ምክንያቱም የዳንበት የምንድንበት መዳናችን ፍጹም የሚሆንበት እውነት ወንጌል ስለሆነ ክብር ለኢየሱስ ይሁን። ይሄ ደግሞ መባረክ ነው። ያላስገረመው ያላስገረመን ኢየሱስ ክርስቶስ የህይወት ክፍል እንደሌለና ምናምናል። ኢየሱስ ድንቅ ጌታ ነው። መጽሐፍ ቅዱስ እናገር ስሙ ድንቅ ይላል አይደል? ኢየሱስ ላይ የተደነቅን የምንኖርለት ጌታ ነው። ወንጌላችን እሱ ስለሆነ ማለት ነው። በኢየሱስ ከተገረምን ኢየሱስ እናወራ። በኢየሱስ ከተደነቅን ያስደነቀንን የኢየሱስ የህይወት ሁኔታውን ሁሉ ማውራት መናገር መቻል አለብን። እግዚአብሔር አፋችንን ይክፈተው። ክብር ለኢየሱስ ይሁን። የምስራቹ ወንጌል እንዲሄድ እያንዳንዳችን ድርሻችንን ማበርከት አለብን። የምስራቹ ወንጌል ለዓለም ሁሉ እንዲደርስ ለሰዎች ሁሉ እንዲደርስ እንዴት ምን እናርግ የሚለውን ጥያቄ እንጠይቅና አንድ አራት ነጥቦችን አንስቼ ጨርሳለሁ። አጭረጭረው ማለሰው ምን እናርግ? የመጀመሪያው በጸሎት እንጋለ። የመጀመሪያው እሱ በጸሎት እንጋለ። መጸለይ ማይችል ሰው አለ? እጁን ያንሳ። እንጸልይለታለን። መንፈስ ቅዱስ ይሞላዋል ጌታ። እውነቴ ነው። መጸለይ ካልቻላችሁ እግዚአብሔር መንፈሱን እንድሞላችሁ እንድትነቃቁ እንጸልይላችኋለን። የመጀመሪያው ጸሎት ነው። ምክንያቱም የመጀመሪያዊቱ ቤተክርስቲያን ያደረገችው ይህንን ነው። ማቴዎስ ቅድም የተሰኒ እየጠቀሰች ነበር ይህን ጥቅስና ማቴዎስ ወንጌል ምዕራፍ 9 ቁጥር 38 37 እስከ 38 መከሩ ብዙ ነው፣ የመከሩ ሰራተኞች ግን ምንድናቸው? ጥቂቶች ናቸው። ስለዚህ የመከሩ ጌታ ወደ መከሩ ሰራተኞችን እንድልክ ምን አድርጉት? ለምኑት። ይሄ ኦፕሽን አይደለም፣ ኦርደር ነው፣ ትእዛዝ ነው። ማለት እትለምንም ላትለምን ትችላለህ። ደስ ካለ ለምን፣ ሞቅ ሞቅ ስል ጸልይ፣ ካልሆነ ዝም ብለተኛ የሚል አይደለም። ትእዛዝ ነው። የማን? የጌታችን ራሱ እኮ ነው ያለው። ደግሞ ራሱ ነው። መከሩ ብዙ ነው። ስራ ቦታ የምታዩት መከራ አለ። ከተማ ላይ ስትሄዱ መከራ አለ። ሸፊንግ ስትሄዱ መከራ አለ። መከር ማለት ልታጨድ የቀረበ እህል ማለት ነው። መከር ምናልባት ካልገባችሁ ልታጨድ የቀረበ የተዘጋጀ ልሰበሰብ ጎተራ ውስጥ ሊገባ የተዘጋጀ እህል ማለት ነው። ግን የሚያስገባው የሚሰበስበውን የሚፈልግ ማለት ነው። ብዙ ነው። ስለዚህ ለዚህ መከር እግዚአብሔር ሰብሳቢዎችን አጫጆችን በብዛት እንዲሰጥ ምን አድርጉ? ለምኑ፣ ጸልዩ። ከዚህ ነው የሚጀምረው ወንጌል ማሰራጫ። ማንም ክርስቲያን ሌላውን ነገር እንኳን የለኝም ብል ጸሎት በመንፈስ ቅዱስ አማካይነት በልባችን የሚደረግ ነገር ስለሆነ ከልባችን ወደ አፋችን የሚወጣ ነገር ስለሆነ ማናችን ማድረግ እንችላለን። እግዚአብሔር ይርዳን። ጉዳዩ የልብ ጉዳይ ነው ወገኖች። ይሰማናል ወይ? እኛ ወደዚህ ድነት ገብተን ቅድም ደስ አይልም አምልኮ መንፈስ ቅዱስ ያላሰረሰን ደስ አይልም? ወደዚህ መረስረስ ገብተን አንዳንዴም ቤተሰቦቻችን እዚህ ያልገቡ በሚያሳዝን ሁኔታ ማለት ነው የወለዱን ወላጆቻችን፣ ወንድሚቶቻችን፣ ከአንድ አብራክ አብረን የተወለዱ ሰዎች አንዱ ገብቷል፣ ሌላኛው አልገባም። ይሄ ከባድ ነው። ይሄ እንቅልፍ የሚነሳ ነገር ልንገራችሁ። እኔ ሁሌ ጸልያለሁ፣ ጌታ በረዳኝ ይመጣል። እያንዳንዳችሁ ቤተሰብ ውስጥ ያሉ ጌታን የማያውቁ ሰዎች ብኖሩ ጌታን እንዲያገኙ፣ ምክንያቱም በጣም ከባድ ነገር ነው። ምንም ብትወዷቸው ማለት ነው፣ ምንም ብትወዷቸው ጌታ ኢየሱስን የድን ወንጌል ካልተቀበሉ አድራሻቸው ሲሆኑ አሳዝን ሰው ከዚህ ልብ ነው የሚጀምረው። ጸሎቱ እንደው ዝም ብሎ እንትን አይደለም፣ የድረስ የድረስ ነገር አይደለም። ከዚህ ከተሰበረ ልብ ነው የሚጀምረው። እኔ እየዳንኩ እህቴ ካላለች፣ እኔ እየዳንኩ ወንድሜ ካላለች፣ በስጋ ኢቨን ኦፍኮርስ በዛው ልብ ነው ለሌሎችም ርኅራኄ የሚሰማን የሚገባው።
ለምን የሚለውን ትዛዝ እናክብር። ጳውሎስ ሮሜ 9 ቁጥር 2 ላይ ምዕራፍ 9 ላይ እንዲህ ይላል ታላቅ ሀዘንና የማያቋርጥ ጭንቀት በልብ ያለለ ምን ሆነ ነው ስትሉት ወንድሞቼ በስጋ ዘመዶቼ ጌታን አያውቁም በሚያሳዝን ሁኔታ ወደ እነሱ መጥቶ ለእነሱ ብሎ ተሰቅሎ ዋጋ ከፍሎ በስጋ በራሳቸው በእነሱ ዘር ውስጥ አልፎ መጥቶ ጌታን አያውቁም አሳዝን እንደውም ቢሆንልኝ እኔ ተቀጥቼ እኔ ሰው ገብቼ እነሱ ብልኑልኝ ልብ ነው ይባሉ ልብ ነው ላልዳኑ ሰዎች ያለ ልብ ወንጌልን የተጫማ ክርስቲያን የሰይጣንን ስራ ከቤተሰቡ ላይ ያፈርሳል ከቤተሰቡ ላይ ያፈርሳል ክብር ለኢየሱስ ይሁን ምክንያቱም የተጫማችሁ ጫማ ቀላል አይደለም የዲያብሎስን ውጊያ ከንቶ የሚያደርግ ጫማ ነው የተጫማችሁ ኃይለኛ ወንጌል ክብር ለኢየሱስ ሰው ስለዚህ ይሄን ተጫምተን ላልዳኑ ሰዎች በሚንጸልይበት ጊዜ እግዚአብሔር የዲያብሎስን ስራ ያፈረሰ ወደ መንግስቱ መከሩን ይሰበስባል። በሁለተኛ ደረጃ ይሄ ወንጌል እንድደርስ የምንጫወተው ሮል መናገር ነው። ቀድሜ አነበብኩት የቆላሲስን መጽሐፍ አስቡት ራፍ 4 ቁጥር 5 ላይ ነበረው ቃል በተገኘው አጋጣሚ ሁሉ የምስራቹ ወንጌል የማውራት የውዴታ ግዴታ አለብን በፍቅር ማለት ነው። በተገኘው ድል ሁሉ ምን አድርጉ ተጠቀሙ። ሰው በህይወታችሁ ላይ የማያምኑ ሰዎች ፍሬንዳችሁ ይሆናሉ። በየሆነ አጋጣሚ ከናንተ ጋር ማህበራዊ ጉዳይ ላይ እንገናኝ እንችላለን። ነገር ግን እግዚአብሔር ራሱ እድል ሰጣቸዋል። ባለፈው ስራ ቦታ የሆንኩት ለወገኖቼ እየነገርኩ ነበር ባለፈው አንድ ቀን አንዲት ሙስሊም ሴት አለችና ብዙ አውርተን አናቅም ስራ ቦታ የዛን ቀን ግን አንድ መስመር ላይ ነው የምንሰራው እንደዚህ ሁለት ሰው በመሃል አለ እሷ አራተኛ ነች እኔ ከወዲህ አራተኛ ነኝ ብቻ ዝም ብላ ወጣች እንደዚህ አውርተን አናቅም ቀርባ እንደዚህ አንድ አንድ ስቴሽን ሲያቀራርበን እንሰራለን እንጂ ሃይ ባይ አይነት ነገር ነው የምንባባለው። ግን ቀረበችና ጥያቄ እየጠየቀች ጠፋሃል እንጂ ለምንድን ነው ማለት ኮል ኦፍ ማለት ማትመጣው ቪዲዮ ምናምን ስለሆነ ወስዳለሁና ስትለኝ አይ እኔ አገልጋይ ነኝ አልኳት። አገልጋይ ስለሆንኩ እየዘጋጃለሁ መንፈሳዊ ነገር ስለማደርግ ለዛ ነው የጠፋሁት እንደዚህ ቪዲዮ ሲገኝ እድሉን እንጠቀማለሁ አልኳት። እና ታዲያ ማን ይከፍላል ያልሰራውን አለች። አይ ነው ሰማይ ነው የሚከፈለኝ። ና ያው ስለ ገንዘቡ ስለሚያወሩ እነሱ ምን ማለት ነው ጥያቄ እንድነሳ ነው የሚፈልገው። አይ አጋ እድል ነው አታውቁትም። እግዚአብሔር እድል ነው የሚሰጣቸው። ዌስት አታርጉት። ቅድም የተነጋገርነው ይሄ ነው የሚመጣውን እድል ዌስት አታርጉ። ሰዎች በክርስቶስ ከሌሉ ምንም አትጠራጠሩ በሰይጣን ነው ያሉት። ሰዎች ወንጌልን ካልሰሙ የሲወል ድምጽ ነው የሚሰሙት። ሶ ስለዚህ የኛ ጉዳይ ምንድነው? እግዚአብሔር እድሉን ተጠቀሙ ካለን ተጠቀሙ። በዛው ስለ ወንጌል ለመናገር እግዚአብሔር እድል ሰጠ። በሰፊው አወራን ስለ ቁርአን ብዙም ምውቀት የላትም ግን የሆነ ነገር አለች። ግን ስለ ወንጌል ያለው ሩነት ስነግራት ሐሳቡን ተቀበለችው። ውሳኔ እሷ ስለሆነ ሳሙን ተቀበለች። እየጸለይኩላት ነው ከዛ አንድ ቪዲዮችን እየነገርኳት አያለው ከዛ ወዲህ በቃ ፍሬንድ ሆነና ጸልዩላት ነው ዘይናባት ባላለች። እግዚአብሔር አይምሮ አንድ ከፍት የወንጌል ብርሃን ይበራላት። ምንም ማለት ምንም የማያውቁ ዝም ብሎ ሲያድጉ በሃይማኖት ውስጥ ያደጉ ስለሚያምኑት ነገር ራሱ በጥንቃቄ የማያውቁ ሰዎች አሉ። ሶ ስለዚህ እድሉ ስታገኙ ወስ ተጣሉ በተገኘው እድል ሁሉ ተጠቀሙ ተናገሩ አውጁ። በሶስተኛ ደረጃ ምሳሌነት ያለው ህይወት ኑሩ ይለናል። ምሳሌነት ባለው ህይወት መመላለስ በጣም በጣም ወሳኝ ነገር ነው።
የምንናገረው ወንጌል ወይ ንግግራችን ተግባራችን ማሳየት አመሻላለም በውጭ ባሉ ዘንድ ስለሚል ማለት በውጭ ባሉ ዘንድ አትራክቲቭ የሆነ ህይወት መኖር አንዳንድ ጊዜ አይዛብ ከሆኑ ሰዎች ጋር እንጎዳጅና እነሱ ሳይጸሉ ይበላሉ እኛም እነሱ ለማስከፋት በልባችን በኢየሱስ ስም ብለን ምግባችን እና ያሳፍራ በክርስቶስ እናፍር እና ምግባችን ቁጭ አርገን እንገታችን ያቀርቀረን ዛላለው ሁሉ መጸለያ ነው ህይወታችን መናገር አለበት እሷማ በዚህ ነገር እባል አለበት እሱማ በእንደዚህ አይነት ነገር አይተባበርም ሃሌሉያ ኢየሱስ ጌታ እሱ እንደዚህ አይነት ነገር አይወድም መባል አለበት ህይወት ህይወት ራሱ እናገራ ታቃላችሁ ኦ እሷማ ያቃል ሰው በደርግ ዘመን ገንዘብ ሚኒስትር ምደረቀው ጴንጤ ብቻ ነው ጴንጤ ጉባኤ ይቀበል ገንዘብ ጋር አይነካካ በስልክ ነው የሚኖረው ተሳይል መንግስት አክኖሎጅ አርጎ እኩልና ሰጥቶት ማለት ነው ገንዘብ አጠገብ ጴንጤ ብቻ ነው መሆን ያለበት ዛሬስ አሮሎ ጴንጤውን የሚያባርሩ ይችላል አይደለም መንግስት ቤተክርስቲያን ራሱ ያስፈራል እንዴት የተገለባበተ ዘመን እንደሆነ በጣም ነው የሚያስፈራው ወገኖቼ ህይወት ነው ወንጌል ወንጌል ንግግር ብቻ አይደለም ላይፍ ስታይል ነው ለክ እንደ ልብስ የምንለብሰው ህይወት ነው ወንጌል ስለ ክርስቶስ ከሆነ ክርስቶስን ኖረን ነው የምናወራው አብ ብቻ አይደለም ንግግር ብቻ አይደለም ንግግር በተግባር መታየት መቻል አለበት በእያንዳንዱ ጥቃቅ ነገር በህይወታችን ወንጌል መናገር አለበት ቃል ብቻ ንግግር ብቻ ወሬ ብቻ ዴንጀርስ እግዚአብሔር ከዚህ ያድነን የዳንንበት ወንጌል የቆምንበት ወንጌል የተለወጥንበት ወንጌል ህይወት ነው መጽሐፍ ብቻ አይደለም ታሪክ ብቻ አይደለም ህይወት ነው ቤታችን ውስጥ ህይወት ነው አደባባይ ላይ ህይወት ነው ወገኖቼ ወንጌል ይቅር ብሎን ያለን ሰዎች ነን እንዴ በጣም በሚያሳዝንና በሚያስፈራ ሁኔታ በክርስቶስ ዳንን የሚሉ ሰዎችን ማስታረቅ ተጣልተው ስቃይ ነው እነዚህ ሰዎች ወንጌል ገብቷቸዋል ወይስ ወንጀል ነው የገባቸው በጣም ያስፈራሉ ወንጌል ከገባ ከእግዚአብሔር ጋር ታርቀሃል ከሰው ጋር ትታረቃለህ ወደድክም ጠላህም ማለት ነው ወንጌል ሲገባን ያስታርቃል ወንጌል ሲገባን ቆይስቲ ይቅር ለማለት ጸልያለሁ አትል ኦሬዲ ገብቷል ይቅርታ ሃሌሉያ በዚህ ነገር ላስብበት አትል ኦ ጌታ አይደለም አሜን ወገኖቼ እየተጫወትን አይደለንም የዘላለም ህይወት አጀንዳ ውስጥ ነው ያለነው ወንጌል ህይወት ነው አሁን ከዚህ ሰዓት ጀምሮ ይሄን እውነት ያዙት ወንጌል ወክ የሚያረግ ህይወት ነው መዝሙር አይደለም ብቻ አይደለም መዝሙር ነው መዝሙር ብቻ ግን አይደለም ስብከት ነው ስብከት ብቻ ግን አይደለም ህይወት ነው የሚቆረስ ህይወት ለሌሎች ዋጋ የሚከፍል ህይወት ከራስ ወዳድነት ውጪ የሆነ ህይወት እግዚአብሔር ይመስገን ለእንትና አይን ቃል አስብ ነበር ቆይ የሰይጣን መቼ ነው የሚለቀን ለምንድነው በቃ በየሁኔታው ጣምዶ ሚይዘን ዝም ብለን ምታስበው ነገር አንዴ እንደዛ ታስባልና ሳስበው ለካ ሰይጣን ሉዝ ያረገው ነገር ሰይጣን ማኖ የነካው ነገር እንድንነካ ነው ፈልገው ገብቷችኋል የሚዋጋን እሱ ክብር አጥቶ ስለወረደ በትዕቢት ምክንያት ሰልፍ ሰንተር የራሱ ተኮር የሆነ ነው ሰልፍ አምቢሽን ተጠናውቶት ነው የወደቀው ሰይጣን ባይዞ እነዚህን አስተባብሬ እኔ ራሴ ብላ የሆንኩ ቆ ለኔ ይገባል እነዚህ ነገሮች ተጣማና እግዚአብሔር ተቃራኒውን አደረገበት በሚገርማችሁ ሁኔታ እሱ በወደቀበት ነው እኛም መጣን ፈልገው በዚህ ዘመን የቤተ ክርስቲያን ትልቁ ፈተና ምንድን ነው ካላችሁ እኔነት ነው እኔነት
ራሳችን ቸኩን አላቆረም ይሆነ ነገር ውስጥ አምባጎሩ ምፈጥረው ቤተክርስቲያን ውስጥ በአካሉ ውስጥ ይሆነ ነገር ምከፋ ተነካው ብለን ስናስብጫ እኔ ተነካው ብሎ ያሰበሰው ማንም አስቆም በቃ ለረጅም ጊዜ ልደለም ታስሩ የተለቀቀ በሬ አቀዋለሁ ማንም አስቆም ከመሬቱ ጋር ይጋጫል ከእንጨቱ ጋር ይጋጫል እኔነት ልባችንን ስጠናወተው ወገኖች ቤታችን እናፈርሳለን የጌታን ቤት እናፈርሳለን ወንጌል ከዚህ ነው ነፃ ያደረገን አሜን ሶ ህይወት ካልተናገረ ንግግር ብቻውን ሰውን አይለውጥም እኛንም አይባርክም ጌታንም አያከብርም ወንጌል ህይወት ነው ይሁድ ውድ መጣን እንትን ብላ ለምን ሄደው ነገር ሳይሆን ህይወት ነው ምሳሌ የሚሆን ህይወት ያስፈልገናል እግዚአብሔር ይርዳን እግዚአብሔር ይርዳን እዚህ ቆሞ ለፈልፈውን ሰው እግዚአብሔር ይርዳው ጸጋ ይብዛልን ወገኖች ሆይ አባቶች ኖረውለት ነው ያለፉት አውርተውት አይደለም ይሄ ወንጌል አውርተው ምናብን ቺል አርገው ሳይሆን ኖረው ዋጋ ከፍለው አንገታቸው ሰጥተው እኔ ይገርመኛል ጳውሎስ እኔ እንግዲህ አሁን በመሰዋት እንደምሰዋ ሰው ልሰዋ ጊዜው ቀርቧል ለማንኛውም ወደ ሌሊት መጣ ፍጣን ስትመጣ ግን በብራና የተጻፉ መጽሐፍት አሉ ባርኖሶቹም አሉ እና የሚያስፈልጉኝ ነገሮች አሉ እዛ ውስጥ በተለይም የተጻፈው መጽሐፉ ይዘልኛል አስ ልሰዋ ነው መጽሐፍ አምጣል ወንጌል ሲገባ ሞትን ሳይሆን ምን ፈራው ለጌታ ሳንኖር መሞት ነው የምንፈራው ወንጌል ሲገባን ወገኖቼ ሆይ ሌላው ነገር ሁሉ ተራ ነው የሚሆነው ባዶ ነው የሚሆነው የምንኖርለት የምንሞትለት እውነት የክርስቶስ ወንጌል ብቻ ነው አራተኛው ነው መጨረሻው ይሄ ወንጌል ለማድረስ የኛ አስተዋጽኦ መላክ ወይ መላክ ወንጌልን መላክም አለብን መላክም አለብን እግዚአብሔር እንድንሄድ ከጠራ ሳናቅማማ ለመሄድ መዘጋጀት አለብን እንድንልክ ከጠራን ለመላክም ዋሌቶቻችን መንቀጥቀጥ አለባቸው አሜን ማርቲን ሉተር ነው አሉ ዋሌቱ ያልተቀየረ ክርስቲያን አልተቀየረም ማለት ዋሌቶቻችን መቀየር አለባቸው ዋሌቱ ራሱ ሳይሆን አንድ ጓደኛ ነበረኝ በልጅነት አረስዳል አንድ ያው ያለ 3 ብር 2 ብር ነው ነው ኪሳችን ውስጥ እና ጂንስ ኪስ ውስጥ እንደዚህ እያደረገ ነው የሚያወጣው ብሩ ለዚህ አውጥቶ አይቆጥርም በሰው ፊት ሁለተኛ ጓደኛ ደግሞ አለኝ ሁለተኛ ጓደኛ አለኝ እግዚአብሔር በእነሱ አስተምሮኛል ብር እንዲያወጣና እንዲህ ነው የሚሰራው የሚቆጥረው እንደዚህ ነው እንዲህ ራሱ አደረገ እንድም ያደረገው በጣም አፍታም ነው ያኛው ስትራግል እያደረገ የፈረድኩ እንዳይመስላችሁ እኔ የተማርኩበት ነው ምነግራችሁ ስለማታውቋቸው ምን ችግር አለ በገንዘብ በኩል መለወጥ አለብን በጣም መለወጥ አለብን ለዚህ ወንጌል ያልሆነ ገንዘብ በኢየሱስ ስም ከህይወታችን ገደል ይግባ አሜን ሲወሉ ማለት ምንም አይጠቅም ወንጌል ሲባል ውስጣችን ተንቀጥቅጦ ያለንን ካላራገፈ እግዚአብሔር ከዚህ መርገም ያድናል እኛ ይዳንበት እኛ እንጆይ እናደርግበት እኛ ምን እንደረሰትበት እኛ ምን እናመልክበት ይወንጌል ለወንድሞቻችን መድረስ አለበት ለአይቶቻችን መድረስ አለበት ለሌሎች መድረስ አለበት የተደነቀውን ህይወት በገንዘባችን መናገር መላክ መላክ ያስፈልጋል አሁን 13 ቁጥር 2 ላይ መንፈስ ቅዱስ በርናባስንና ሳውልን እኔ ለጠራዋቸው ስራ ምን አድርጉልኝ አለ ለዩልኝ ሰዎች ተለይተው ይላካሉ ባይዘ ሁሉም ጉባኤ ይላካ መንፈስ ቅዱስ
بمتسلي بتنك أج بيتا كريستيانوس دمس ليكنا سوتشن ليا كذا يلكا ملاك على يملك دعمو على يا أج بيتا كريستيان من فسك دوسن دم سماج كذا من هذا بيشوف وتشون أستا لكن تاجو ستلك كلا باتجو مياس فلقاتجو نكر أزجاج ثامن كثر على ترى الزاو كيف اللي بمن فسك دوس تليكو إلى دم هدو لكنه من فسك دوس من فسك دوس ما قال كلا تجلي أزمران بتشار يا سبب كان بتشار سايو سو وتشم لعلامة وللكنه مما تام كبر لي يسوع سلازي كمن فسك دوس قار تسمعتن يوم جلون جامعة تجامتن سنقوم عندن لكم عندن لكم يا الناس أسامة يا برس مين بارك لقيتها مسانة ولا قرينا زي بزو يملاكو نقدر نقولي ولا زي سلمت أمنا على بعضهم كذا ولا زي ليكوني هنا we don't know لانجرام شارة لا ملاكا نزي لا مدري تون دين سهل دين كاتت يوم جيل دم سند سامون دين لو تون زي أبي رتون يمجم مراو point ما بيتا كريستيانا تشين يتفس سما جيتار رتون نجم مرالن آمين بيجي روبو لو انجيل سرا نسهل يعني يمجمرا كريستوس يعززهم سألو عطبك أن نسأل لعلن إيه تكس بنيا حيوت إيه سرانو بزي عبير بمسك جمروت بقل لي وطم إنش عمر مجمرا عبزتن يقهن من دجوش بسألوت إننا ناقاتشو آمين إننا ناقاتشو كريستوس قدمون قوتا منفس كدو سايل قدمو قوتا ونجل مسراتشو لباتشو لي تشفنو مشفن يأتي حالة سوال سووش نسأل لعلن باهي ما لو تبدأ تدرب توارلو لو بزلوت سندرام مسوت على رأي هذا كذا لباقي وسيسيونا من هذا بعدهم كان لانو تشجن ببزوم الكاملة تاجو مقرلة باقي وسويت إيه برهان البرة باقي زي أبي رأينو تاجو عندي كفت مسألة تاجن كدلالة سنسألة دعمو إن اللي كان بيت كريستيان دعمو كان لات نجار زي أبي ركست النجار أسراسو تشاتشنن بجابير فيت بمننا متاو بنزف دمو لملاك انت قال جابير يردا أو لباتشن بزيك قال تناك عقتو عند أسر أسر بر ويم دمو هيا هيا بر أو تن بور مالا ولت سباكي ملاك انشلال قالان انيا لنيا منو منو عند قواد نيا چميزان وطن بنقابزو عمزا بر سلسا دالار ناو تامل بكل لانو على ده. جن دزي بكا راساتشين لزي وانجيل خلايا وجنوش. يكذابير يلبى جندا أسفل ساميوش يكذابير يادر كنا. يكذابير يردان. ده مو منو ما نكسر بس. يبزاد نالين جالس. بس هما يالله نقدر نابزاد. يكذابير سعاؤن استان. بيتا كريستيان بزي يكذابير بردان متاني يتك غانو. يسألين نو سو يفلقين نو ملاكسو. بيتا كريستيان درا جام سو ملاك فلقالن. ناس قالوا من باتشوا يزاتشوا. سنزي إيه وانجيل تجأم تنو من قبو. عندزهم سوتش ملكامون سرتشون أيتهو بس ما يعلون أبباتشون دا كبرو براناتشون بس وتشون لفيت يبرا. ملكام هيوت سنور سنلك قالوا ناس جزم سنون وجنو شيء. وانجيلو بهيوت هاتشنم بليلو تشميوت ياشن لفعل. نسألي. كيف هاي سمانة ونكار وغنو تشندن تغبرو سأقاوني عبزالي